ሁለት ትልልቅ ትእዛዛት አሉ በመጽሐፍ ቅዱስ ውስጥ አንደኛው ትልልቅ ትእዛዝ great commandment ምንለው ነው ታላቁ ትእዛዝ ወደ ጎን ከጎረቤት ጋራ ወደ ጎን ከትምርት ቤት ጓደኞቻችን ከሥራ ባልደረቦቻችን ከሚስት ጋር ከባል ጋር ከልጆች ጋራ ያለን ሰዋዊ ግንኙነትን ያመለክታል አንደኛው ሌላው ወደ ላይ ከፈጣሪ ጋራ ስላለን ግንኙነት የሚናገር ታላቅ ትእዛዝ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን በሶስተኛው ቀን ከተነሳ በኋላ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ አጥለው የሱን ፉትፕሪንት ተከትለው የወንጌል አገልግሎትን ለሚያገለግሉት ደቀ መዛሙር ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጣቸው ትእዛዝ እንግዲህ ሂዱ ይሄ ሲንጉላር አይደል በብዙ ቁጥር የተነገረ ትእዛዛዊ ቃል እንግዲህ ሂዱ አለማችን የቴሌቪዥን መስኮቶቻችንን እጃችን ላይ ባለ የቴሌቪዥን መቆጣጠሪያ ወይንም ሪሞት ኮንትሮል ቢቢሲን ሲኤንኤንን አልጃዚራን የኢትዮጵያ ዜና ጣቢያን የተለያየ ዓለም ሀገር ቴሌቪዥኖችን ወይንም የዜና ጣቢያዎችን ስናደምጥ አለማችን ሁከት ላይ እንደሆነች እየነገሩን ይሄ ውከት እኛ ዛሬ ያወቅነው አይደለም በመጽሐፍ ቅዱስ በእግዚአብሔር ቃል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ሊመጣ ሲል የሚከሰቱ ምልክቶች መሆናቸውን በማቴዎስ ወንጌል ምዕራፍ 4 እና በተለያዩ የመጽሐፍ ቅዱስ ክፍሎች እናነባለን ዛሬ አጠር ላለ ጊዜ ማካፍላችሁ ሂዱ በሚል ርዕስ ነው። ዛሬ እግዚአብሔር በቃሉ ይሞግተናል። አብያተ ክርስቲያናት ትልልቅ ስም ያላቸው ቀሳውስት፣ ወንጌላውያን፣ ቢሾፖች፣ አፖስትሎች፣ ነቢያቶች እግዚአብሔር አምሯቸውን ከፍቶ በመጽሐፍ ቅዱስ ዕውቀት ያበለጸጋቸው ባይብል ስኮላርስ ወይም የመጽሐፍ ቅዱስ ምሁራን ከተመቸ ቢሮአቸው ወጥተው ወንጌልን በድፍረት ለመናገር አቅም ያጡበት ጊዜ ቢኖር አሁን ያ ማለት ግን ከኮንፈርት ዞናቸው ወይንም ከምቾት ቅጥር ግቢያቸው ወጥተው ምቾታቸውን ሁለተኛ ጌታን አንደኛ አድርገው ወንጌል እየሰበኩ ያሉ አገልጋዮች የሉም ማለት አይደለም። ሁለት ትልልቅ ትእዛዛት አሉ በመጽሐፍ ቅዱስ ውስጥ። አንደኛው ትልልቅ ትእዛዝ great commandment ምንለው ነው ታላቁ ትእዛዝ። ወደ ጎን ከጎረቤት ጋራ ወደ ጎን ከትምርት ቤት ጓደኞቻችን ከሥራ ባልደረቦቻችን ከሚስት ጋር ከባል ጋር ከልጆች ጋራ ያለን ሰዋዊ ግንኙነትን ያመለክታል አንደኛው ሌላው ወደ ላይ ከፈጣሪ ጋራ ስላለን ግንኙነት የሚናገር ታላቅ ትእዛዝ ነው በፍጹም ልባችን በፍጹም ሐሳባችን ራሳችንን እንደምንወድ ከምንወደውም በላይ ጎረቤታችንን እንድንወድ በፍጹም ነፍስና ሐሳባችን ደግሞ ፈጣሪያችንን እንድንወድ የሚናገር የፍቅር ትእዛዝ ነው ታላቁ ትእዛዝ ዛሬ በዚህ ከሰዓት በኋላ የምናገረው ስለ ታላቁ ተልእኮ ነው የምናገረው ስለ great commission ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን በሶስተኛው ቀን ከተነሳ በኋላ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ቀጥለው የሱን ፉትፕሪንት ተከትለው የወንጌል አገልግሎትን ለሚያገለግሉት ደቀ መዛሙርት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጣቸው ትእዛዝ ነው።
ይህንን ነው ጥቂት የምንነጋገረው ምዕራፍ 28 ቁጥር 19 እንግዲህ ሂዱ ይሄ ሲንጉላር አይደለም በብዙ ቁጥር የተነገረ ትዛዛዊ ቃል ባንዳንድ ቤተክርስቲያኖች ስለ ወንጌል ሲነሳ ብዙ መጋቢያን ወይንም የቤተክርስቲያን መሪዎች ወንጌል የወንጌላዊ ብቻ ነው ይላሉ ወንጌል እነት የወንጌላዊ ብቻ ነው ወይ በመራፋ 8 ቁጥር 19 ላይ የጌታ ቃል እንግዲህ ሂዱ ነው ያለው ብዙ ቁጥር ያለንበት ዘመን ተስማማንም አልተስማማንም last days ላይ ነን ያለነው የመጨረሻዎቹ መጨረሻ ዘመን ላይ ነን ያለነው በመካከለኛው ምስራቅ በእስራኤል በሶሪያ እንዲሁም ደግሞ ባሸባሪዎች መካከለ ያለውን ጦርነት سنመለከት በሩሲያና በዩክሬን መካከለ ያለውን ጦርነት سنመለከት ያያላን መንግስታት የኑክሌርን ስጣገባ سنሰማና سنመለከት ያለነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊመጣ ባለበት የዘመን እንጥፍጣፊና መጨረሻ ላይ እንደሆነን ይገባናል ስለዚህ ዛሬ ይሄንን ቃል እምትሰሙኝ እህቶቼና ወንድሞቼ ከሞቀ ቤታችሁ ካማረ ቢሮአችሁ ቋንቋችሁን ተናግረው ከሚያናግሯችሁ ዘመዶቻችሁ ነጻነት ተስፋ ምቾት ከሚሰማቸው አከባቢ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱና በአዲስ ኪዳን ላለች ቤተክርስቲያን እንደሰጠው ታላቁ ተልእኮ እያንዳንዳችንን በቃሉ እንደዚህ ይለናል ሂዱ ወዴት ግራ ወደ ገባቸው ተስፋ ወደማይሸታቸው ከገጠማቸው የህይወት ተግዳሮት የተነሳ በህይወታቸው ላይ ሱሳይድ ለማድረግ ራሳቸውን በራሳቸው ለማጥፋት ወደ ወሰኑ ባለትዳሮች የዩኒቨርሲቲ ተማሪዎች ኢየሱስ ባሪያ ወደ ሆኑ ወጣቶች በጫት አንግተው በጫት ለሚያመሹ ጫት በላያቸው ላይ ጌታ ለሆነባቸው ለምንወዳቸው ወገኖቻችን ያሽሽ ስረኛ የሲጋራ ስረኛ የአልኮል መጠጥ ስረኛ የዝሙት ስረኛ የግብረ ሰዶማዊነት ስረኛ የሌዝቢያንስነት ስረኛ ወደ ሆኑ ወጣቶች ከዚህ በኋላ ተስፋ የለም ብለው ወደ ደመደሙ ሰዎች እንድንሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ ታላቁን ትእዛዝ ሰጥቶናል ቅርብ ጊዜ አንዲት እህት ተስፋ ቆርጣ ራሷን በራሷ እንዳጠፋች በሶሻል ሚዲያ ላይ አይቻል እሷን ተከትሎ ሌላም ወጣት እንደዚሁ እንዳደረገ ሰምተናል ዛሬ ከቃሉ በኋላ የምንዘምተው spirit of suicide ላይ ነው ነገ የተሻለ ቀን አለ አሁን ያለንበት ሁኔታ ከጌታ ጋራ ከታረቅንና ከተስማማን ይለወጣል ዛሬ ወድቀናል ነገ እንነሳለን ዛሬ የለንም የቤት ክራይ ለመክፈል አቅም የለንም የቀን ቀለብ ለማሟላት እንደባል ቤተሰብን ለመምራት አቅም አጥተናል ተንቀናል ተዋርደናል ዲሳፖይንት ሆነናል ሪጀክትድ ሆነናል በሶሳይቲው ዛሬ ቢጨልም ነገ ጌታን ከያዘን ብርሃን አለ ተስፋ እንደሌለን ለሚነግረን ሰይጣን ተስፋ እንደሌለን ለሚነግረን ኮሚኒቲ ማህበረሰብ የኢየሱስን ወንጌል ይዘን ተስፋን ይዘን የምንወጣበት ጊዜ ቢኖር አሁን ነው ሂዱ
ይቺ ቤተክርስቲያን ወንጌል እየሰራች እንዳለች እያየን ነው። ቀላል አይደለም። ከአንድ ቦታ ወደ አንድ ቦታ ወንጌል ለመስበክ ስንሄድ ሪስክ ቴከር ሆነን ወይንም የሚመጣውን ነገር ቢመጣም እንኳን ራሳችንን ስለ ወንጌል አሳልፈን ለመስጠት ነው ከአንድ ቦታ ወደ አንድ ቦታ የምንሄደው። ከልጆቻችን ጋር መዋል ማደር ሳያምረን ቀርቶ አይደለም። ከቤተሰቦቻችን ጋር ጊዜ ማጥፋት ስላልፈለግን አይደለም። ግን ያለንበት ጊዜ ክሩሻል ታይም ስለሆነ ወንጌል ሳይሰሙ ብዙዎች በአንድም ይሁን በሌላ ምክንያት እየሞቱ ስለሆነ የምንቀልድበት እምናፌዝበት ጊዜ ስለሌለን ነው። እንደ ተንከራታች ሰው ከአንድ ቦታ ወደ አንድ ቦታ የኢየሱስን አዳኝነት ለመናገር ምን ሄደው። ጌታ ኢየሱስ ስለ ታላቁ ተልእኮ ሲናገር እንዲህ አለ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። እግዚአብሔር ከኛ ጋር የሆነው ምን ስናደርግ ነው? ወንጌል ይዘን ስንሄድ ነው። ሲያንድ ሰው ከመሃል እሄዳለሁ ይበል። ሲጩና እሄዳለሁ በሉ። ወንጌል ይዘን ስንሄድ እግዚአብሔር ከኛ ጋር አብሮነቱን እንደሚያረግ ቃል ገብቶልናል። ወንጌል ስንሰብክ ታምራት ምጣ አይደለም። ወንጌል ስንሰብክ ድንቅና ታምራቶች፣ ፈውስና ነጻ መውጣቶች ጥያቄ ውስጥም ይገቡ አይደሉም። ከወንጌል በስተጀርባ ራሱን በድንቅና በመልክቶች የሚገልጠው ቃሉን በመልክቶች የሚያረጋግጠው እግዚአብሔር ከኛ ጎን ይቆማል። ሲያን ሰው ይጮህና ወንጌል ይበል። የተስፋ መልእክት ተስፋ ላጣ ግራ ለገባው ለጨነቀው አበቃልኝ አለቀልኝ ለሚል ሰው ሁሉ አይን ላፈር ላለው እንዴት ገብቶ እንዴት እንደሚወጣ ለማያቅ ምን እንደሚያደርግ እንኳን ግራ ለገባው ሰው ወንጌል የተስፋ መልእክት ነው። ሌላኛውን ሐሳብ ልጨምርላችሁ። ጎስፕል ኦፍ ማርክ ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ። አረቦች ለኛ ጠላቶቻችን አይደሉም። ግብጽ ብትሄዱ፣ ዱባይ ብትሄዱ፣ የተለያየ አረብ ሀገር ብትሄዱ ኢየሱስን አምነው የዳኑ የአረብ ክርስቲያኖች አሉ። ምንሄደው ቦታ መርጠን አይደለም። ምንሄደው ወደ ዓለም ሁሉ ነው። ወደ አረብ ሀገር፣ ወደ ኤዥያ፣ ወደ ኤሮፕ፣ ወደ አማራ ክልል፣ ወደ ኦሮሚያ፣ ወደ ጋምቤላ፣ ወደ መሃል ከተማ፣ ወደ ገጠር፣ ወደ ዓለም ሁሉ ሄደን ወንጌል እንድንሰብክ ጌታችን መድኃኒታችን ኢየሱስ ክርስቶስ ትእዛዝ ሰጥቶናል። ሂዱ። በደቡብ አፍሪካ ላለፉት 16 ዓመታት ሞት በነገሰበት ምድር ጎዳና ላይ ወንጌል ሰብከናል። አንዳንድ ጊዜ ወንጌል ስንሰብክ ጥይት ተተኩሶ ያውቃል። ፖሊስ እያለ፣ ጠባቂ እያለ፣ የሕግ አካል እያለ ሊገሉን አባረውን ያውቃሉ። ግን እግዚአብሔር ያንን ሁሉ አልፎ በጎዳና ላይ በአደባባይ ላይ አያሌ ሰዎችን በወንጌል ማርኮ ወደ መንግሥተ እግዚአብሔር ሲያመጣ አይተናል። ጎዳና ላይ ሰዎች ነጻ ሲወጡ
ክራንች ሲጥሉ አይነ ስውራን ሲያዩ መስማት የተሳናቸው ሲሰሙ አይተናል። ዛሬም በዚህ ጉባኤ መሃል ያላችሁ ወቶቼና ወንድሞቼ በኢትዮጵያም በአገራችን በኤርትራ እንዲሁም በዓለም ሁሉ ይሄ ወቅት እጅግ በጣም ወሳኝ ጊዜ ስለሆነ ተነስተን እንድንወጣ እንድንሄድ መጽሐፍ ቅዱስ እግዚአብሔር ቃል ያዛል። ይሄን ብዬ ወደ መቋጫው ልምጣ። እንግዲህ እንዲያላቸው ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል። ቀጥሎስ ያመኑትን እነዚህ ምልክቶች ይከተሏቸዋል። ማመንም አለማመንም መብትህ ነው። ግን አማኝ ከሆንክ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ያለው ምልክት ይከተልሃል። ወንጌል ይዘህ ስትወጣ የኢየሱስ ክርስቶስን አዳኝነት በድፍረት ስትናገር እነዚህ ምልክቶች ይከተሉሃል። አንደኛ በስሜ አጋንንት ያስወጣሉ። ወንጌል ይዘን ስንወጣ አጋንንት ቤቱን ሰርቶ ከተቀመጠባቸው ሴቶችና ወንዶች ህፃናትና አዋቂዎች ውስጥ ይወጣል። እኛ የርኩሳን አጋንንቶች ወዳጅ አይደለንም። ባለንበት ዘመን መንፈስ ቅዱስ እንደሚሰራ እናምናለን። መንፈስ ቅዱስ አይሰራም ከሚሉ በአንደኛው ክፍለ ዘመን በሐዋርያቱ ጊዜ የመንፈስ ቅዱስ የጸጋ ስጦታ አሰራር አቁሟል ከሚሉ ወገን አይደለንም። እግዚአብሔር እንደሚሰራ እናምናለን። እግዚአብሔር እንደሚሰራ ደግሞ የሚያረጋግጥልን ቃሉ ነው። አንደኛ አጋንንቶችን ያስወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገል ነገር ቢጠጡ እንኳን አይጎዳቸውም፣ እጃቸውን በደዌያን ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስ ከነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። እነርሱም ወጥተው በየስፍራው ሁሉ ሰበኩ፣ ጌታም ከነርሱ ጋር ይሰራ ነበር፣ በሚከተሉት ምልክቶች ቃሉን ያጸና ነበር። ጌታ እንዲሰራ ትፈልጋላችሁ? ውጡና ወንጌል ስበኩ። የእግዚአብሔርን ክንድ የእግዚአብሔርን ማዳን ማየት ትፈልጋላችሁ? በምትሰሩበት መስሪያ ቤት ዝም አትበሉ። በምትማሩበት ዩኒቨርሲቲና ኮሌጅ ዝም አትበሉ። አጠገባችሁ የተከራዩ ጌታን ለማያውቁ ጎረቤቶቻችሁ ኢየሱስን ከመናገር አፋችሁ ዝም አይበል። ያንን ስታደርጉ እግዚአብሔር በሚከተሉት ድንቆችና ምልክቶች አብሯችሁ መሆኑን ያረጋግጣል። የመጨረሻውን ጥቅስ ልስጣችሁና ወደ ጸሎት እንግባ። ሐዋርያው ጳውሎስ ከጻፋቸው 13 ወይንም 14 ከሚጠጉ ኤፒስትልስ ወይንም ደብዳቤዎች አንደኛውና ሰፊውን ስፍራ የሚይዘው የሮሜ መልእክት ነው። በሮሜ መልእክት ምዕራፍ 1 ቁጥር 16 ላይ ጌታ ቃል እንዲህ ይላል፣ ሐዋርያው እንዲህ ይላል፣ በወንጌል አላፍርምና። አንድ ሰው ክርስቲያንም የሆነው እሁድ እሁድ ነው። መስሪያ ቤት ሲሄድ የክርስትና መታወቂያውን ይጥለዋል። ትምህርት ቤት ሲሄድ፣ ማህበራዊ ቦታ ላይ ለመመሳሰል ሲሉ ክርስትናቸውን የሚጥሉ የሚያስቀምጡ ክርስቲያኖች ጥቂት አይደሉም፣ ብዙ ናቸው። ክርስትናችን 24/7 በሕይወታችን ላይ አክቲቬት ማድረግ አለበት። ገበያ ቦታ፣ ትምህርት ቤት፣ ስራ ቦታ፣ ማህበራዊ ቦታ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በርሱ ይገለጣል። ማን ነው እንደ ሐዋርያው ጳውሎስ በወንጌል አላፍርም የሚል እዚህ ጉባኤ? ከሚያገኘው የወር ደሞዝ በላይ በውሸት ኖሮ ከሚያገኘው ማህበራዊ ጥቅማ ጥቅም በላይ ለወንጌል ለመኖር የጨከነ ሴትና ወንድ አለ ወይ? እንዳላምናለሁ። ስለዚህ በወንጌል ማፍር ሰው
ባለንበት ወሳኝ ጊዜ ላይ ተነስተው መሄድ አለበት ሰዎች ወደኛ እንዲመጡ መጠበቅ የለብንም እሚመጡ አሉ ባንድም ይሁን በሌላ ምክንያት የማይመጡ አሉ ጴንጤዎች አምልኮ ወደሚያደርጉበት ቅጥር ግቢ አትግቡ የሆነ ነገር ያስነኳችኋል የሚል ልክ ያልሆነ ጎሲፕ ወይንም ወሬ ስላለ እኛ መሃልም አይመጡ አሉ እኛ መሃል የሚመጡትን እየተቀበል ያልመጡትን ደግሞ ሄደን እያገኘን በዚህ በመጨረሻው ዘመን ላይ ወንጌል እንድንሰብክ እግዚአብሔር ይርዳ ይህንን ብለን ወደ ጸሎት እንሂድ እስቲ ጌታ ሆይ በሉ በዚህ ዘመን ወንጌል እንድሰብክ ወንጌል እንድናገር ወዳልዳኑት እንድሄድ ወደ ጠፉት እንድሄድ ተስፋ ወደ ቆረጡት እንድሄድ እርዳኝ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ አንዊንቲንግ ቲቪ